ኖስፌር አፌርስ ኃላፊነቱ የተወሰነ የግል ኩባንያ ለአገር እድገት መሰረት በሆነው ትምህርት ላይ ዘርፈ ብዙ የሆኑ ስራዎችን የሚሰራ ድርጅት ሲሆን በተለይ በየዓመቱ የከፍተኛ ትምህርት ተቋማት ኤክስፖን በማዘጋጀት የሚታወቅ ነው። ኩባንያው ዘንድሮም ባክ ቱ ስኩል ኢትዮጵያ በሚል መሪ ቃል ለሶስተኛ ጊዜ ታላቅ የከፍተኛ የትምህርት ኤክስፖ ከግንቦት 2 እስከ ግንቦት 4 ቀን 2011 ዓ.ም ለተከታታይ 3 ቀናት በዳግማዊ ሚኒሊክ መሰናዶ ትምህርት ቤት ውስጥ ማሰናዳቱን በትናንትናው ዕለት በሰጠው ጋዜጣዊ መግለጫ አብስሯል። ድሬቲዮ ሚዲያም የውጭና የአገር ውስጥ ከፍተኛ የትምህርት ተቋማት በተሳተፉበትና በፌዴሪ ትምህርት ሚኒስቴርና በአዲስ አበባ ትምህርት ቢሮ እውቅና በተሰጠው በዚህ መሰናዶ ላይ ተገኝቶ ዝግጅቱን ተከታትሎታልና ትታደሙ ዘንድ በአክብሮት ይጋብዛል። ይህ በዳግማዊ ሚኒሊክ የተዘጋጀ ወደ ትምህርት ቤታችን የሚመልሰን ትልቅ ኤክስፖ በጣም በከፍተኛ ደረጃ መበረታታት የሚገባው ከትምህርት ቤት ከወጣን በኋላ እንደገና ትምህርት ቤታችንን እንድንመለከት እንድናይ የሚያደርግ አስተሳሰብን የያዘ መልካም እና መበረታታት የሚገባው ተግባር እንደሆነ አስባለሁ። በትምህርት በኩል የሚደረጉ ጥረቶች ሁልጊዜም ኢንቨስትመንታቸው ውጤት የሚያመጣው ከአንድ ትውልድ በኋላ ምናልባትም በሀያ ዓመታት ራሳቸውን ውጤታቸውን የሚመልሱ ናቸው እንጂ ወዲያውኑ ውጤት የሚሰጥ የንግድ ወይም የግብይት ተግባር አይደለም የትምህርት ተግባር። ስለዚህ ውጤቱን ለማየት ምናልባት የአንድ ትውልድ እድሜ ሊጠይቅ ይችላል። እዚህ ላይ የሚደረግ ልፋትም ለማያዩት ነገር ዘር የመዝራት ወይም መሬት ላይ ሞቶ እስኪነሳ ተስፋው ቶሎ ያልሆነ ነገር መጣል ማለት ነው። ስለዚህ በጥረትም በእይታም በትኩረትም ከፍተኛ የሆነ ሰፋ ያለ አስተሳሰብ ይጠይቃል። መንግስታዊ ርዕይም በዚህ ልክ እንዲቀረጽለት የግድ የሚል ነገር ነው። የትምህርት ጉዳይ ጃፓኖች ረዘም ካሉ ዓመታት በፊት ምናልባት የሰባ ዓመት ታሪክ ሊሆን ይችላል የምንጠቅሰው በትምህርት ጉዳይ ያደረጉት ጥረት ገበሬዎቹ ድሃዎቹ የጃፓን ገበሬዎች ሙሉ ወጪ ከፍለው ልጆቻቸውን በከፍተኛ ጥረት አስተማሩ። ሙሉ ወጪያቸውን ከፍለው ከድህነታቸው ከሌላቸው ጥሪት ላይ ያ ያመጣው ውጤት ዛሬ በሳይንስ በቴክኖሎጂ በሁሉም መስኮች ጃፓንን ቀዳሚ እንድትሆን አድርጓታል። በሰዎቹ ላይ ግን ከፍተኛ ድህነት ለሌሎች የጊዜያዊ ችግሮቻቸው ሊያወዱ ሲገባ የነበረውን ገንዘብ ሙሉ በሙሉ ለትምህርት እንዲያወዱ ስላደረገ እነሱ ጎድቷቸው አገራቸው ግን ያዳነላቸው ውጤት ደግሞ አንስተው በትምህርት በኩል የሚደረግ ጥረት ይህን አይነት እኔ ባላየው ትውልድ ተጠቀምበታል የሚል ከፍተኛ ትኩረት የሚጠይቅ ይመስለኛል። ከዚህ አንጻር እስከዛሬ የሄድንበት የትምህርት ጉዞ ሊፈተሽ ይገባል የሚል ደግሞ የሁል ጊዜ አስተባል። በፊት ፈረንጅ ቃል እኛ እናቀማል የፈረንጅን እውቀት አገነንን የሀገራችንን መሰረታዊ እውቀት ወርውረናል። በዚህ ሂደት የሄድነው መንገድ ብዙ መስዋዕትነት ካስከፈለም በኋላ አሁን ደግሞ እየመጣ ያለ አዲሱ ሀሳብ ምንድን ነው? ከሀገር በቀል እውቀታችን ካለ ጊዜው መነቀላችን ያመጣብንን ማስተካከልና ማድረስ ይገባናል የሚል ደግሞ ሀሳብ ነበር። ሁለቱም ደግሞ የሚያስታርቅ ስኩል ኦፍ ቶቱን በሶስተኛ ደረጃ እየመጣ ነው። ሁለቱንም በተዋህዶ የሚያከብር አንድ ደግሞ መስመር መያዝ አለብን የሚል ደግሞ መንገድ ነበር። በሳይንስና ቴክኖሎጂ የተሄደው እውቀት፣ በቴክኒክና ሙያ የተሄደው እውቀት ከንቱ ቦታ ሊሰጠው አይደለም። በጣም ጥሩ ልምዶች ታይተዋል። በእንዲህ አይነት ኤክስፖዎችም ከየትምህርት ቤቶቹ የወጡ የምርምር የቴክኖሎጂ የፍልስፍና ውጤቶችን መገበያያ መድረክ ማለት ነው። ኤክስፖና እየጎበኘ የምናያቸው የህትመት ውጤቶች የከፍተኛ ትምህርት ተቋማት ሳይንስና ቴክኖሎጂ ስራዎቻቸው ምርምሮቻቸው በሙሉ እንደዚህ በጉብኝት መልክ እንድናያቸው መደረጉ በጣም ከፍተኛ አስተዋጽኦ እንዳለው አስባለሁ። ከዚሁ ጋር በተያያዘ ደግሞ የንባብ ባህላችንም አብሮ መዳበር ያለበት በመሆኑ ንባብን በህትመት አርቆ የሚያቀርበው ትምህርት እንደሆነ አምነን የኢትዮጵያ ደራሲያን ማህበር ከዚህ ንባብ ጋር የሚሰሩ ሌሎች ንባብን የሚያተጉ ተቋማትና ህብረቶች አንድ ላይ ይህ ዝግጅት ተባብረው እንዳሳቱ ተስፋ አድርጋለሁ። በዚህ ጉብኝት ብዙዎቻችን አትራፊ እንሆናለን የሚል እምነትም አለኝ።
ቢሮአችንም ሆነ ባጠቃላይ የመንግስት ትኩረት ግን ትምህርትንና የትምህርት ውጤቶች በዚህ አይነት መልኩ ማድጋት ማበልጸግ እንዳለበት አስባለሁ። የሀገር በቀል እውቀቶቻችን ግን አሁንም ቢሆን ያላቸው እይታ የስራ ፈጠራ ቀረጻው ከማስተካከል ጋር አብሮ የሚቀላቀል ካልሆነ ናፍቆት ብቻ ነው እንጂ የሚሆነው ውጤት እናመጣለን የሚል ብዙ እምነት የለኝም። ይህን ዝግጅት ያበረቱ አካላትን አሁንም በድጋሚ አመሰግናለሁ። የዝግጅቱ አስተባባሪዎች ለሰጡ መድረክና መተን እንዲህ አይነት ነገር ስናይ እንዴት ተቀደድመዋል። ይህ ጥረታቸውን በሚቀጥሉት ዓመታት ደግሞ ቢሮችን ለማገዝ በቻል ሁሉ ጥረት እንደሚያደርግ ቃል ተባላቸዋለን። ለመመራው የስነ ጥበብ ተቋም ደግሞ እንዲህ አይነት ዝግጅቶች በስነ ጥበብ እንዲታገዙ ከፍተኛ ውጤት ያመጣሉ። አንዱ የሙዚቃ እንቅስቃሴ ነው ሲካሄድ የታሰበው። ሌሎች የጥበብ አይነቶችንም እዚሁ መሀል ላይ ማካተት ይቻል። ይሄ ኤክስፖ የበለጠ የብዙዎችን ትኩረት እንዲስብ ማድረግ ይቻላል እና አዘጋጆች በሚቀጥሉት አራተኛው አምስተኛው በሚያቀርቧቸው ዝግጅቶች ላይ እነዚህ ማካተት ቢችሉ የእኛ ቢሮ መልካም ትብብር እንደሚሰጥ ለመግለጽ ነው የምፈልገው። በተረፈ መልካም ኤክስፖ ድረግላችሁ ብዙም ሀሳብ ተለዋወጡበት እና ለሚቀጥለው ጊዜ ደግሞ ምንመራረቅበት ጊዜ ሲሆንልን እመኛለሁ። በጣም የማህበራችን የክብር አባል ከሆኑ አስር ተቋማት አንዱ እና በየአመቱ ከኛ ጋር ይሰራል። ንባብ ላይ፣ ስነ ጽሁፍ ላይ፣ ኪነ ጥበብ ላይ ሁላችን ሆኖ የሚሰራ በጣም የምናከብረው ተቋም ነው። ዛሬ ደግሞ ይህን የመሰለ ኤክስፖ እዚሁ ግቢ ውስጥ ተከፍቶ ህብረተሰቡ እንዲያውቅ እንዲዝናና እንዲማርበት መድረጉ አዘጋጆቹ ሊያከፈግናቸው ይገባል፣ ተቋሙን ጭምር። እናም በአጠቃላይ እኛ አሁን ዛሬ በየቦታው የምናየው ነገር በየቦታው በከፍተኛ ትምህርት ተቋማት ደግሞ በተለይ ፊደልን ሳይሆን ዘርን እየቆጠሩ ስበስ እንዳውሌ መቀማመጥ ሊቀርታ ብኝና ዛሬ እንደውም አራዊት የተሻሉን ይመስለኛል። አለቃ ለመለየት ሲፋለማል። ከተሸነፈ በኋላ አሸናፊው እየተከታተለ በእኛ በሰዎች ዘንድ ግን መሆን የማይገባው ነገር በተለይ በከፍተኛ ትምህርት ተቋማት ዘንድ በጣም አስጠያፊ፣ በጣም አሳሳቢ ነገሮች እየተሰሩናል። ለኢትዮጵያ ችግር ምናልባትም በቀዳሚነት ሊጠቀሱ የሚችሉት ተማሩ የሚባሉት አካላትና ፖለቲከኞች ናቸው ብዬ በፍርድ መናገር ይችላል። የዚህ መሰረታዊ ችግሩ ደግሞ እጥረት ነው፣ አለማንበብ ነው፣ አለማገናዘብ ነው። ሰውን ከሰው ተራርቃችሁ እየዋረደ ያለው የእውቀት ማነስ ነው።